ሰላም ነው እሺ መነሳት አይገባም እንዴት አሉ ጤናዎት እንደና ነውት እቺ ለጋዲ ጤና ተነሳሰው እግዚአብሔር ያክብርልኝ ሰላም እንዴት አላችሁ ይሄ በብስራት ከሰዓት እየተዘጋጀ የሚቀርብላችሁ እንደገና የተሰኘው ፕሮግራማችን ነው በዛሬ ፕሮግራማችን ታላቁን የኢኮኖሚ ባለሙያ እንዲሁም ደግሞ በኢትዮጵያ የፖለቲካ ታሪክ በቀደምትነት የሚጠቀሱትን አቶ ቡልቻ ደመቅሳን እንግዳ አድርጌ ይዤላችሁ ቀርቤያለሁ። አቶ ቡልቻ ፈቃደኛ ስለሆኑ እጅግ አብዝቼ አመሰግናለሁ። እንደው ለጨዋታችን መንደርደሪያ እንዲሆነን የልጅነት ጊዜዎት እንዴት ነበር? አስተዳደገዎት እንዴት ነበር? ባላገር ነበር የተወለድኩት። በጣም ባላገር ማለት ከተማ የብሩ በቅርባችን በከተማ ይለ ግንቢም ከተማ ትንሽ ከተማ ነች ሷም ሩቅ ነች ስለዚህኛ በቃ ባላገር ውስጥ ነው የኖርነው በልጅነቴ አራት እህቶች ነበሩኝ እና ቡልቻ አሉኝ ስሜን ቡልቻ ማለት በዛ ትርጉም እግዚአብሔር ያኑርልኝ ይደርልኝ ይቆይልኝ ማለት ነው። እጂ አንዳንድ ሰዎች እንደሚያስቡት ቡልቻ ማለት ትርጉሙ አገር የሚያስተዳድር ማለት ነው። አገር የሚያስተዳድር አላሉም ወላጆቼ። ይደርልኝ ይቆይልኝ እንዳይሞትባቸው ከዚያ በፊት እናቴ ልጅ ሞቶባታል። እንዳልሞት ቡልቻ አለው ማለት እግዚአብሔር የሚያኖረው የሚቆይ ማለት ነው። እውነት ናቸው ልክ ናቸው ደግሞ ሆኖ አይተነዋል። በልጅነቴ በጣም ደስ ያለኝ ሰው ነበርኩ። እናቴ በጣም ደግ ሰው ነች። አባቴ ሁሉ ነገር አለው ምንም የጎደለው ነገር የለም። ስለዚህ በደንብ ነው የኖርኩት እሱ እስካለ ድረስ። ትምህርት የጀመርኩት ግን በ11 ዓመቴ ነው። ይህንን በደንብ አስታውሳለሁ፣ በማስታወሻም ጽፌያለሁ። የትምህርት ቤት ቆይታዎት ምን ይመስል ነበር? ተማሪ እያሉ የሚያስታውሱት ነገር ምን አለ የማይረሱት? ተማሪ የማስታውሰው ተማሪ ሆኜ የማስታውሰው መጀመሪያ ዓመት ትምህርት ቤት ስገባ አንድ እንግሊዝኛ ያውቃሉ የሚባሉ ሰውዬ እንግሊዝኛ ያስተምሩን ነበር። መጽሐፉ ኦክስፎርድ ይባላል። Go to the door, sit there, come here, go to the window, እንደዚህ ይላል። እነኚህ ቃላት በመጽሐፍ ውስጥ አለ፣ ኦክስፎርድ መጽሐፍ የሚባል አለ። ስለዚህ ይህን አውቃለሁ። Go to the door በመጀመሪያ 6 ወር ውስጥ ነው የተማርኩ። come here እሱንም sit down መቀመጥ ለዚህ ይሄን ሁሉ አቅ ነበርና ልጆች ሁሉ አውቀዋለን። ሁላችንም ጥቂቶችን ምናልባት እዚህ ደረጃ ላይ የደረስ ነው። ያኔ አንድ 20 ልጆች እንሆናለን። አንድ ቀን የትምህርት ቤቱ ዲሬክተር ዘመዶቻችንን ጠርቶ ለመነጋገር እንድናነጋግራቸውና የተማርነው እንድናሳይ ፈለገና አጎቴ ባለበት ከሌሎች ጋር ይሄን አሁን የነገርኩሽን go to the door, come here, sit down ሲሉኝ ይሄን ለማለት ሌላ ልጅ ጠራ። እኔን አልጠራኝም። ትልልቆቹ በደንብ የሚያውቁትን እኔ አላውቅም። ይሄን ብቻ ነው የማውቀው፣ ይሄን አሁን የነገርኩሽን። ስለዚህ እነሱ ሲነግራቸው ጊዜ አፈሩና፣ ትልልቆች ናቸው፣ አፈሩና ዝም አሉ። እኔ ጋር ደረሰና አንተ አላነ ብድግ አልኩና ብድግ አልኩ። ጎ ቱ ዘ ዶር አለ። ሄድኩ ወደ በር። ካም ሂር አለ። ሄድኩ ወደ እሱ። ሲት ዳውን አለ። ተቀመጥኩ። ይሄ ሁሉ መጽሐፍ ላይ አለ፣ የተማርነው መጽሐፍ ላይ አለ። አጎቴ ተነስቶ ፎከረ። ብዙ ሰዎች ብዙ ወላጆች ነበሩ። በኋላ ተሸለምኩ። ደብተሮች፣ እርሳሶች፣ ፕላስቲክ የሚጠረግበት አላለም ጽሁፍ ቤት ሲበላሽ እንደሱ ሁሉ ሰጡኝ። ተሸለምኩ።
ይሄን ነው ማስተውሰው በዛን ጊዜ አጎቴ ተነስቶ ዘራፍ አለ በሰዎች መካከል እኔ አፈርኩ እና ይሄን ነው ማስተውሰው ተማሪውኝ መልካም እንደው በስራ አጋጣሚ የተለያየ ሀገራትን ተጉዘው ነበርና እንዴት ነው ከባለቤቶት ጋር የተዋወቁ በምን አጋጣሚ ነው መቼ ነው እኔ መጀመሪያ በ18 አመት ያገባው ባለቤቴ ሳን ብርች መጀመሪያ አዎ የመጀመሪያውን እስኪ ይንገሩኝና እዛ አሳቸው ጋር እንዴት እንደተዋወቀም ይነግሩኛል አይ መጀመሪያው ዳ ሆስፒታል ዶክተሩ ጋር ስሰራ እሷ ነርሲንግ ሲያጠና ነበር ተዋወቀ እሷ 18 አመት ነው 17 ሆኜ እንጋባለን ምለን ቃል ተጋባን ልጆቹ በኋላ ተጣላን ተለያየን እሷን ካይሮ አገኘኋት ወይዘሮ ሄለን ለዚህ ቃለ መጠይቅ ፈቃደኛ ሆነሽ ከቤት ስንመጣ ከመጀመሪያ ከተቋም ስንመጣ ጀምሮ መንገድ በመጠቆም በትግስት ስለጠበቅሽን እጅግ በጣም አድርጌ ነው ማመሰግነው ወይዘሮ ሄለን ማናት ሚለውን ነገር ከአቶ ቡልቻ ባለቤትነት ባለፈ ለተመልካቾቻችን ግልጽ እንዲሆን ሄለን ገብረ እግዚአብሔር ይባላለሁ ግብጽ ሀገር ነው የተወለድኩት እና አባቴ ኢትዮጵያዊ ነው ነበር እናቴ ደግሞ የግብጽ ክርስቲያን ናት እና እዛ ነው ተወልጄ ያደኩት የተማርኩትም እዛ ነው እንዴት ተዋወቃችሁ መቼ ተዋወቃችሁ ኢትዮጵያን ኤምባሲ ስሰራ እሱ ለኮንፈረንስ መጣ እና የኢትዮጵያ ዴሌጌሽን እሱ አንዱ እሱ ነበር አንዱ ደግሞ የእሱ ጓደኛና የእህቴ ባለቤት ጓደኛ ነው ሁለቱም ዴሌጌሽን ውስጥ ነበር ስለ እሷ ነገረኝ ያለሽ አይደለም ሲመጡ እኔ ያኛው የእሱ ጓደኛ እንትን እቃ ይዞልኝ ነበር ከእህቴ እና እቃውን ለመቀበል ሲሄድ እሱ አየኝ ከዚያ በኋላ እኔ ረሳሁት ምክንያቱም ብዙ ነበሩ ዴሌጌሽኑ እና ደግሞ እኔ በጣም ሻይ ነበርኩኝ አይናፋር ነው የሚባለው ስለዚህ ማንንም አላስታውስም ያኛውን አስታውሰዋለሁ ምክንያቱም አውቀዋለሁ ከበፊት የእህቴ ባል ጓደኛ እሱ ግን አስታውሰኝና ከስንት አመት ከሁለት ሶስት አመት በኋላ ካይሮ መጣን ሊተዋወቅኝ እና ሲተዋወቅኝ ሰው ላከልኝ እና ስመጣ እንትን ላንቺ እቃ ይዤልሽ መጣሁኝ ከእህትሽ ብሎ መልእክት ላከልኝ ስመጣ መልእክቱን ለመቀበል ስመጣ ስለ እኔ ብዙ ነገር ስለ አንቺ ብዙ ነገር አውቃለሁ ይህን ሰምቻለሁ ብዙ ጥሩ ነገር ሰምቻለሁ አለኝ እኔ ደግሞ በቸኮ ያለው የእህቴ የላከችልኝ መልእክት ለማግኘት እሱ ዝም ብሎ እንደዚህ ያወራል ከዚያ በኋላ ምን አለኝ አሁን ስለ እኔ ስለ ራሴ ልንገሪሽ አለኝ በኋላ እኔ በሀሳቤ ለምን ይሄ እቃውን እቃ ለመስጠት ይሄ ሁሉ ያስፈልጋል ወይ አልኩኝ በልቤ በኋላ ኤኒዌይ እሺ አልኩት ስለ ራሱ ነገረኝ ስለ ስራው ስለ ልጆቹ ስለ ሁሉ ነገረኝ ከዚያ በኋላ አንድ ሀው ዱ ዩ ሴይ ኮንፌስ እምናዘዘው ነገር አለኝ አለ ምንድን ነው ስለው መልእክት የለኝም አለ ከህት እቃ ያመጣሁልሽ መልእክት እቃ የለም የተዳር ጊዜያችሁ ውስጥ እንዴት አይነት ግንኙነት ነበራችሁ የፍቅር ግንኙነታችሁ ምን ይመስል ነበር ተወደን ነው የተገባ ነው ኖርማል ባልና ሚስት ኑሮ ልጅ ወለን አንድ ከዛ በፊት ግን አምስት ወልጄ ነበር ከቀድሞ ጋብቻ ምክንያቱም ወጣ ነበርኩ
ምንም አላሰብንም ስለ ፋሚሊ ሳይዝ ስለ ፋሚሊ መጠን አንድ አምስት ልጆች ወለን ከዛ በኋላ ሰው ተረከበች ልጆቹን እና በቃ እግዚአብሔር ፈቃዱ ነው አብረን ኖር እስካሁን ድረስ ማናቸውም የባልና ሚስት ውጣ ውረድ አለ። ነገር ግን በፍቅር የኖር ነው አብዛኛውን። ደስ የሚለው ነገር ብቻዎትን አይደሉም፣ ባለቤቶት አብረውት ነው ያሉት እና በስተርጅና አብሮ መሆን ያለው ስሜት ምን ይመስላል? ደስ ይላል። ጓደኞችም አሉን፣ ደስ ይላል። እንጫወታለን፣ የድሮውንም የአሁኑንም እናወራለን። ልጆቻችን ይደውላሉ፣ እናነጋግራቸዋለን። ወዳጆቻችን አሉ፣ እንጋብዛቸዋለን፣ ይጋብዙናል። ጥሩ ኑሮ ነው፣ ጥሩ ኑሮ ነው። የአሁኑ ጊዜ ከድሮ ጊዜ ይቀላል። ምክንያቱም መጀመሪያ ስንጋባ አንተዋወቅም እና አንዳንድ ጊዜ ግጭት አለ። ምክንያቱም የኔና የሱ አንድ አይደለም። እኔ ያደግኩበት እሱ ያደገበት እኔ የምፈልገው እሱ የሚፈልገው ብዙ እንትን ከግጭት በኋላ ነው እንትን መፍትሄ መጣ። አዎ፣ ግን ከረጁ በኋላ ቀላል ነው። ምክንያቱም በደንብ እንተዋወቃለን። እሱ የሚፈልገውን እሱ የሚወደውን አውቃለሁ። እሱም እንደዚሁ እኔ የምፈልገውን ያውቃል። ደግሞ ከረጁ በኋላ ፍቅሩ እንደ በፊት አይደለም። ኮምፕሊትሊ የተለየ ነው። እንዴት ይሆናል? እንደ እኔ አሁን እንደ ልጄ እንደምወዳት ነው የምወደው፣ ወይም ወንድሜ እንደምወደው። አንድ ለምሳሌ እሱ አንዳንድ ጊዜ እሱ ካመመው እኔ ጭንቀቱ ራሱ ያሳመመኛል። ስለ ትዳር ስናስብ አብዛኞቻችን የምናውቀው ነገር አለ። ትዳር ላይ ብዙ ሰው ረጅም ጉዞ አይጓዝም። እንደውም አንዳንዴማ የሰርጉ ቪዲዮ ሁሉ ሳይመለስ የሚለያዩ ባለትዳሮች አሉ። ቪዲዮ ሳይደርሳቸው ፎቶ ሳይደርሳቸው ይለያያሉ። እና 50 ዓመት በላይ በጽናት መኖር በማምሻ እድሜ ደግሞ እንዲህ እንደ ጓደኛ እርስ በርስ እንደዚህ በፍቅር መኖርን ሚስጥሩ ምን እንደሆነ እስኪ ይንገሩኝ። ጥሩ ጥያቄ ነው። መጀመሪያ ጀምሮ እንደ ፈረንጅ ነው የምንኖረው፣ ኑሯችን ማለት ነው። ጭቅጭቃችንም የተወሰነን ማለት ነው። እንግዲህ ይሄን አልሰራሽም፣ ይሄን አጎደልሽም፣ ምግባር የለም ምናምን ብለን አንጣላም። ምክንያቱም ሰራተኛ ያለ ሰራተኞች አሉን፣ አንጣላም ማለት አለ። ብዙ ጊዜ እንከራከራለን፣ እንጨቃጨቃለን። ነገር ግን ቤዚካል እንዋደዳለን። ልጆቻችንን እሷ እናት ሆነች። እንግዲህ ሁሉም የአምስት ልጆች እናት ሆነች። ገና ስንጋባ በኋላ ነው የተወለደችው የእሷ ልጅ። እሱ ሁሉ በትዕግስት ያዘቻቸው፣ እኔም ተባበርኩ። በቃ እንደዚህ ህይወቱ አመታቶቹ ይሄዳሉ፣ እኛ እንቀጥላለን። የራሴ ሀሳብ የራሴ ስሜት እንደዚህ ነው። አንደኛ ነገር ይቅርታ መደራረግ አለብን። ሰው ነን፣ ይቅርታ መደራረግ አለብን። እግዚአብሔር ቃል ምን ይላል? ፀሐይዋ ሳትጠልቅ ይቅርታ ተደራረጉ ይላል። ይከብዳል። በአንድ ቀን በአንድ በአጭር ጊዜ ይቅርታ ማድረግ አልችልም፣ ግን የእግዚአብሔር መንገድ ከፈለግሽ እንደሱ ማድረግ አለብሽ። በልብሽ በቃ ይቅርታ አድርጌለታለሁ ብለሽ እንትን እና በስሜት አይደለም፣ በእምነት ደግሞ ዋናው ነገር ሰው የእግዚአብሔር ያዘዘን ነገሮች አሉ አይደለም። እግዚአብሔር ትእዛዝ ከተከተለን ከባልም ጋር ከሌላ ሰውም ጋር ታሸንፊያለሽ።
እውነት ነው እውነት ፍቅር ያሸንፋል ሁሉ ጊዜ እሺ አቶ ቡልቻና ወይዘሮ ሄለን እጅግ በጣም ነው የማመሰግናችሁ የነበረን ቆይታ መልካም ነበር ተመልካቾቻችን ቆይታ ያደረግነው አቶ ቡልቻ መኖሪያ ቤት ከባለቤታቸው ጋር ስለ ልጅነታቸውና ሌሎች ጉዳዮችን ያነሳን ቆይታ አድርገን ነበር ሳምንት በሌላ እንግዳ ጋር በተለያየ ርዕሰ ጉዳይ ላይ እንጫወታለን ለዛሬ ያዘጋጀንላችሁ ፕሮግራም ይሄን ይመስላል ሰላም